ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ ለየት ያለና ልዩ ጣዕም ያለው ለቁርስ ተመራጭ የሆነ ምርጥ እንቁላል በቲማቲም አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። እንቁላል በቲማቲሙን ለመስራት የተጠቀምኩት 4 እንቁላል አንድ ሻይ ማንኪያ ድቅቅ ተደርጎ የተከተፈ ቀይ ሽንኩርት፣ አንድ የባሮ ሽንኩርት፣ አንድ ሻይ ማንኪያ ዘይት፣ 2 ቃሪያ፣ 2 ቲማቲም፣ ቁንዶ በርበሬ፣ ጨውና ሸርከት ያለው ወይም ክራሽ ዲዮኖ በርበሬ ናቸው። የባሮ ሽንኩርቱንና ቃሪያዎቹን ድቅቅ አድርጌ ከትፌ አዘጋጃቸዋለሁ። ቲማቲሞቹን ክብ አድርጌና ትንሽ ወፈር ወፈር አድርጌ ቆራርጬ አዘጋጃቸዋለሁ። ከተፈ ያዘጋጀኋቸው የባሮ ሽንኩርትና ቃሪያው ላይ ሽንኩርቱን አስገባለሁ። 4ቱን እንቁላሎች እየሰበርኩ አስገባና ከአትክልቶቹ ጋር አቀላቅላቸዋለሁ። የተጠቀምኳቸው እንቁላሎች ትንንሾች ናቸው። እንቁላሎቻችሁ ከፍ ከፍ ያሉ ከሆኑ ወይም ትልልቅ ከሆኑ 3 እንቁላል በቂ ነው። በቂ ነው ምለውን ጨው፣ ቁንዶ በርበሬና በርበሬ አስገብቼ አዋህዳቸዋለሁ። እንቁላሉ በደንብ እንዲያቃጥል ከፈለጋችሁ በርበሬውን በዛ አድርጋችሁ አስገቡት። መጥበሻውን እሳቱን ከፍ አድርጌ ጥጄዋለሁ። መጥበሻው ከስር እንዳይዝብኝ ስፕሬ ዘይት ነፍቼበታለሁ። አንድ ሻይ ማንኪያ የሚያህል ዘይት አደርጋለሁ። ዘይት የምናደርገው እዚህ ጋር ለቲማቲሙ መጥበሻ ነው። እሳቱን በጣም ከፍ አድርጌዋለሁ። ቲማቲሞቹን ክብ አድርጌ አስቀምጥና እጠብሳቸዋለሁ። ቲማቲሞቹ ላይ ከላይ ለጣም ጨውና ቁንዶ በርበሬ ነሰንስበታለሁ። እንቁላሉ ላይ ጨውና ቁንዶ በርበሬ ስላስገባን እንዳይበዛብን ተጠንቅቀን ለቲማቲሙ ጣም ብቻ ትንሽ ትንሽ እንነሰንሳለን። እዚህ ጋር እንቁላሉን ከማድረጌ በፊት እሳቱን እስከ መጨረሻው ቅንስ አድርጌዋለሁ። መጥበሻው ረዲ የጋለ ስለሆነ እንቁላል ደግሞ ሲጠበስ ብዙ እሳት ስለማይፈልግ እስከ መጨረሻው ቅንስ አድርገን እንቁላሉን ከላይ ቲማቲሙ ላይ አድርገንና ክድን አድርገን እናበስለዋለን። እንቁላሉ ብስል ብሏል። ከስር ቲማቲሙ ከመጥበሻው ጋር
አለመያያዙን ቼክ አድርጌዋለሁ። አልያዘም። ሳህን ከላይ አድርግና በሳህኑ ገልብጬ አወጣዋለሁ። በጣም ቆንጆና ልዩ ጣዕም ያለው የቁርስ አሰራር ነው። ሰርታችሁ ሞክሩት። በጣም ቆንጆና ምርጥ ነው፣ ልዩ ነው። ጣዕሙ ራሱ ለየት ያለ ጣዕም ነው ያለው። ሞክሩት፣ በጣም ነው የምትወዱት። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አመሰግናለሁ። በያላችሁበት ሰላም ሁኑ።